አመሰግናለሁ። የዛሬው መግለጫችን ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ ነው። ይህንን ጀግና ወጣት ታዋቂና ተወዳጅ የነጻነት ታጋይ የሆነውን ወጣት የገደሉት እና እንዲሁም በግድያው ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። አብቀት ለስነጥበባው ሀጫሉ ሁንዴሳ ኢዳሎም ተባይሎም ስተርጥርጥሩ 37 ምንነቶም ከመሰፈልተ ዋና አክባር ህግ ፌደራል ኢትዮጵያ ወይዘሮ አዳነች አበበ ሎሚ አፍሊጣም ክለተ ካቦም አብቀይ ደከምዛተውን ተሳልሳይ ግን ይድለም ህላውን ወይዘሮ አዳነች ተቂሳም በደህሪ ቶም ውልቀ ሰባት በመኻን አብጥቀት ለተራለው ዝበለት ተጉጅለ ከምዘለውን ተዛሪባም እቶም በስም ተጣሱ 37 ለሁን ያሚ አብደ አለማ ይሁን ከበደ ገመቹ ዝተባለዮም በወገኖም ይሁን ዘወክሎም አካል ግን ብዛባት ክሲ ዝተዋህበ የለን ነቲ ስነጥበባዊ ጢቶኪሱ ዝቀተለው ውልቀ ሰብጥ ለሁን ያሚ ዝተባለ መኻኑ በምጥቃስ እቶም ዘተረፉ ክልተ ድማ ብቐታ ኣብቲ ቐትለ ተሳተፍትዮም ክትብል እታ ኣኽባር ሕጊ ከሲሳም እታ ላዕለወይቲ ኣኽባር ሕጊ ኣብ ዝሃበቶ መግለፂ ሰለስትዮም ውልቀ ሰባት ካብ ሸነ ዝተባሃለ ምንቅስቓስ ኦሮሞ ነቲ ቕትለት ክፍፅሙ ብዝተዋህቦም ተልእኮ መሰረት ነቲ ተግባር ፈፂሞሞ ኢላ እቲ ጉጅለ መንግስቲ ተዳኺሙ ክፈርስ ተቓሪቡሎ ኢሉ ብምእማን ብምፍርራሕን ነቲ ቕትለት ክፍፅሙ ከም ዘገደዶም ተኣሚኖም ክትብል እውን ተዛሪባም ጥላሁን ያሚን ኣብዲ ኣለማ ይሁን ክተሓዝን ከለዉ ትሳልሳይ ጥርጥር ዝኾነ ከበደ ገመቾ ግን ክሳብ ሕጂ ኣይተታሕዘን እቶም ጥርጥራት ካብ ጉጅለ ሸኔ ነቲ ተልእኮ ክቕበልን ከለዉ ዝርዝር ኣስማት ከም ዘሎ ጥራይ እንተዘይኮይኑ ዕላማ ናይቲ ተልእኮ ዝኾነ ሰብ ብንፁር ከም ዘይተነግሮምን ሓቢሮም ኢላ እቶም ላእኽቲ ኣብ ንሓድሕዶም ኣብ ዝዘረርብሉ ግዜ እውን ቋንቋ ትግርኛ ይጥቀሙ ምንባሮም ጠቂሳም ስለዚ እርሰ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። ይህንን በተመለከተ አጠቃላይ ሰፋ ያለ ምርመራ የሚያስፈልገው እንዲሁም ደግሞ ኔትወርክ ያለው መሆኑንም ጭምር ስለተረዳ ዝርዝር ሁኔታውን ለህዝባችን ቀጥለን የምንገልጽ ነው የሚሆነው። ከበደ ገመቹም በሚያዝበት ጊዜ ተጨማሪ መረጃዎችን ሰብስበን የምንገልጽ ይሆናል። ወረይትነት በባዊ ቋንቋ ኦሮሞ ዝኾነ ሀጫሉ ሁንዴሳ በ29 ሰነ ኣብ ውሽጢ ኣዲስ ኣበባ ድሕሪ ምቕታሉ ብዝተወልዐ ናዕቢ ብውሕዶ 207 ተቐቲሎም ኣለዉ። ምስቲ ናዕቢ ብዝተኣሳሰር ፍሉጣት ፖለቲከኛታት ዝርከብዎም ኣማኢት ሰባት ኣብ ቀይዲ ምእታዎም ይዝከር ሰበስልጣን መንግስቲ ኣብዪ ኣሕመድ ንገዛእ ፓርቲ ክልል ትግራይ ዝኾነ ሕወሓት ኣብ ምውዳብን ምውሃድን ናይቲ ናዕቢ ኢዳ ኣለዎ ክብሉ ብቐጥታ ክኸስቀንዮም ሕወሓት ንሃጨሉ ኣብ መቕታል ይኹን ናዕቢ ኣብ ምውዳብ ኢድ ከም ዘይብሉ ብምግላጽ እቲ ክሲ ፃዕዳ ሓሶት እዩ ክብል ኣባል ፈፃሚ ስራሕ ሕወሓት ኣቶ ጌታቸው ረዳ ነፂግዋ እዩ መንግስቲ ናቶ ድኽመት ንምሽፋን ካልኦት ይኸስስ ኣሎ ክብል እውን ወቒሶም። ኣመሰግናለሁ። የዛሬው መግለጫችን ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ ነው። ይህንን ጀግና ወጣት ታዋቂና ተወዳጅ የነጻነት ታጋይ የሆነውን ወጣት የገደሉት እና እንዲሁም በግድያው ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ስለዚህ ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው ሲያቆላምጡ ጥላዬ ብለው እንደሚጠሩት የአካባቢው ማህበረሰብ በዚህ መልክ ነው የሰጠን። ሰውየው ግን መታወቂያውም ጭምር የሚገለጸው ጥላሁን በሚል ስለሆነ በሁለቱም እንደሚጠሩት ከአካባቢው ላይ አግኝተናል። ስለዚህ ጥላሁን ዋሚ ለምን እንዴት ሀጫሉን መግደል እንዳስፈለገ ለምን እንደገደለ በገለጸበት ወቅት
ተልኮውን የተቀበለው ከኦነግ ሸኔ እንደሆነ ተልኮውንም በሚቀበልበት ሰዓት ደጋግሞ በሰኔ ወር ለሶስት ጊዜ ያህል አግኝተው እንዳሳመኑት ሀጫሉ መሆኑን በዝርዝር ባይነግሩትም ብዙ የተለያዩ መገደል ያለባቸው ሰዎች እንዳሉ ይህንም ማድረግ የሚያስፈልገው የኦሮሞ ሕዝብ እንዲያልፍለት እንደሆነ እንዲሁም ይሄ መንግስት በመዳከሙ ይሄ ካልተደረገ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል እንደተገለጸለትና በዚህ እንዳሳመኑት ለሱም ጥቅም እንደሚያስገኙለት የገለጹለት መሆኑን ቃሉን ለፖሊስ በሚሰጥበት ሰዓት አስመዝግቧል ማለት ነው። ስለዚህ እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። ይህንን በተመለከተ አጠቃላይ ሰፋ ያለ ምርመራ የሚያስፈልገው እንዲሁም ደግሞ ኔትወርክ ያለው መሆኑንም ጭምር ስለተረዳን ዝርዝር ሁኔታውን ለህዝባችን ቀጥለን የምንገልጽ ነው የሚሆነው። ከበደ ገመቹም በሚያዝበት ጊዜ ተጨማሪ መረጃዎችን ሰብስበን የምንገልጽ ይሆናል። ጅራ ጅርቱ ጅራ በጣም ተወዳታለች እንቃ ያ አላችሁ ማለት ብዙ ጊዜ ጅርቱ ጅራ ማለንጅራ ጅራ የሚለውን ነገር ብቻ ዘፈንህ ላይ ይደጋገማል አንተም አፍ ላይ ይደጋገማል መኖር ከኑሮ ጋር ተያዘ ነው አላችሁ አለን ምኑን አለነው እንደዚህ ብቻ ግን ግንዱ መኖር ነው ከሱ ጋር የተያዙ ነገሮች ዘፈኖች ላይ ቢያንስ ሶስቱ ዘፈኖች ላይ አሉ። አንተም ደግሞ ጅርቱ ትላለህ ብዙ ጊዜ እና ምንድን ነው መኖር ትወዳለህ ወይስ ደግሞ ኑሮ ያሳስባል? መኖርንና አለመኖርን በሁለት ማየት መልካም ይመስለኛል። አንደኛው እያሉ አለመኖርም አለ፣ በህይወት እያሉ ማለት ነው። በህይወት ደግሞ ያው በሞት ተለይቶ አለመኖር አለ ማለት ነው። ከሁለት ነው ከሶስት ዓመት በፊት ያወጣሁት ዘፈኔ ማለንጅራ ይለፋል። ምኑን አለው ማለት እየኖርኩ የለውም ማለት ምናልባት በወቅቱ ይደረግ የነበረው የፖለቲካ ጡዘት በዛ ታይትል ላይ እንድዘፈን ያስገድደኝ ነበርና ያው በትግል ላይ ነበረ ህዝቡ በትግሉ ባመጣው ለውጥ አሁን ደግሞ አላችሁ ስል አለን አለኝ ህዝቡ ማለት ነው። ያኔ ማለንጅራ ስል ህዝቡም ከኔ ጋር ማለንጅራ ስል ነበረ። ባጭሩ ይሄ ነው። ጅራ በጣም ቆንጆ ሙዚቃ ነው። ምላሽ ነው እንዴ ማለንጅራ ለሚለው? ማለት ከሁለት ዓመት በፊት የነበረውን እና አሁን ያለንበትን ሀገራዊ ሁኔታ የህዝቡን ስነ ልቦና ስታዩ አለን የሚያስብል አለን። ደግሞ እስከ ኤርትራም ዘልቋል። ኤርትራውያኖችን አይተሽ ከሆነ ህዝብ ተለያይቶ አይለያይም በነገርሽ። ኤርትራውያኖችም ጅራ ገብቷቸዋል ማለት ነው። አመሰግናለሁ። የዛሬው መግለጫችን ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ ነው። ይህንን ጀግና ወጣት ታዋቂና ተወዳጅ የነጻነት ታጋይ የሆነውን ወጣት የገደሉት እና እንዲሁም በግድያው ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋራ ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ስለዚህ ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው ሲያቆላምጡ ጥላዬ ብለው እንደሚጠሩት የአካባቢው ማህበረሰብ በዚህ መልክ ነው የሰጠን። ሰውየው ግን መታወቂያውም ጭምር የሚገለጸው ጥላሁን በሚል ስለሆነ በሁለቱም እንደሚጠሩት ከአካባቢው ላይ አግኝተናል። ስለዚህ ጥላሁን ዋሚ ለምን እንዴት አጫሉን መግደል እንዳስፈለገ ለምን እንደገደለ በገለጸበት ወቅት ተልኮውን የተቀበለው ከኦነግ ሸኔ እንደሆነ ተልኮውንም በሚቀበልበት ሰዓት ደጋግሞ በሰኔ ወር ለሶስት ጊዜ ያህል አግኝተው እንዳሳመኑት አጫሉ መሆኑን በዝርዝር ባይነግሩትም ብዙ የተለያዩ መገደል ያለባቸው ሰዎች እንዳሉ ይህንም ማድረግ የሚያስፈልገው የኦሮሞ ሕዝብ እንዲያልፍለት እንደሆነ እንዲሁም ይሄ መንግስት በመዳከሙ ይሄ ካልተደረገ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል
እንደተገለጸለትና በዚህ እንዳሳመኑት ለሱም ጥቅም እንደሚያስገኙለት የገለጹለት መሆኑን ቃሉን ለፖሊስ በሚሰጥበት ሰዓት አስመዝግቧል ማለት ነው። ስለዚህ እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት መረጃ ሰጥቶናል። ይሄንን በተመለከተ አጠቃላይ ሰፋ ያለ ምርመራ የሚያስፈልገው እንዲሁም ደግሞ ኔትወርክ ያለው መሆኑንም ጭምር ስለተረዳ ዝርዝር ሁኔታውን ለህዝባችን ቀጥለን የምንገልጽ ነው የሚሆነው። ከበደ ገመቹም በሚያዝበት ጊዜ ተጨማሪ መረጃዎችን ሰብስበን የምንገልጽ ይሆናል።